አሚን። አይን ተጃገር አቦካና ተራዳና ንስር ያቆናት በዚህ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች ሁላችሁ ፍጹም በሆነ እግዚአብሔር ሰላም እንደምን አላችሁ? እንደምን ቆያችሁ? አሜን። ምስጋና የባህር ገንዘብ የሆነ የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ያው መርሃ ግብሩ እንደተነገረው በቀጥታ ወደ ጥያቄና መልስ ነው የምንሄደው። ከእናንተ የተሰበሰቡ ጥያቄዎችን እኔ ለመምህራኖቻችን እያቀረብ መልስ እናሰማለን ማለት ነው። እሺ፣ የመጀመሪያውን ጥያቄ የማቀርበው ለመምህራችን ለቀሲስ ህብረትሽ ጥላ ነው። የመጀመሪያው ጥያቄ የተዛባ ስርዓተ ጾታ ዝንባሌ በተመለከተ ነው፣ ወይም በዚህ ሀገር ቋንቋ የኤልጂቢቲው የሚባለው አስተሳሰብን በተመለከተ ነው። እና በቤተክርስቲያን ትምህርት መሰረታዊ የጾታ ትምህርት ወይም ጾታ ማለት ምን ማለት ነው? ጾታ ሊቀየር የሚችል ነገር ነው ወይ? ይህንን አረዳድ የሚከተሉ ሰዎች የራሳቸው አዲስ ሳቢ ወይም አዲስ ሃይማኖት እየፈጠሩ ነው ማለት እንችላለን ወይ? ወይም እንዲህ አይነት ሀሳብ ያላቸው ሰዎች እንደ አማኝ ኃጢአተኛ ነው የሚቆጠሩት ወይስ ጨርሶ እንደ ካደ ሰው ነው የሚቆጠሩት? ጥያቄዎቹ ብዙ ስለሆኑ ነው ጠቅለል ጠቅለል እያደረኩ ተመሳሳዩ ለአንድ መምህር ማቅረበው። እንግዲህ እንደሚሆን እያደረጉ መምህራኖቻችን ይመልሱናል ማለት ነው። እንደምን አላቸው? ዘመነኛ ሀሳብ ነው ጥያቄ ነው። በቀጥታ ጥያቄውን በተመለከተ እኔ ያለኝን መረዳት ከመናገሬ በፊት ጥያቄው በአድራሻ እኔ ነኝ የተጠየቅኩት። ይሁን እንጂ ደግሞ መምህር ወንድማችን ብርሃኑም አለ ከእኔ ቀጥሎ ያብራራውን ሀሳብ ብሎ እንዳይተወው ደግሞ እንዲህ የተጋገዝን የምንመልሰው እንዲሆን ግብዣ ማቅረብ እፈልጋለሁ ማለት ነው። ምክንያቱም እንኳን ከዚህ ከመድረክ የተቀመጠ መምህር ይቅርና እናንተም ብትሆኑ ደግሞ ይህም ሀሳብ ቢነሳ እንዲህ ቢባል ማለታቸው አይቀርም እድል ብታገኙ ብዬ አስባለሁ። ስለዚህ ይሄ እድል ክፍት እንደሆነ እንድታስቡ ነው። እና ጥያቄውን ወደ ተመለከተ ነጥብ ሳመራ የመጀመሪያው ጾታ ማለት ምን ማለት ነው የሚል ነው። ቃሉ ግሱ የግዕዝ ቃል ነው። ጾታ ማለት ወገን ማለት ነው። ተጾታው አይላ ወገን ማለት ነው። እና ሰውን በወገን ወይም በመደብ እናስቀምጥ ለወንድ ለሴት ብቻ ሳይሆን አንዳንድ ጊዜ ሰውን ወንድ ሴት እንላለን እንጂ ምዕመናንንም ጾታ ሰጥተን እንናገራለን። ታስታውሱ ከሆነ በትርጓሜ ጾታ ምዕመናንም ይባላል። እና ጾታ ምዕመናንን በመደብ በአይነት ስናስቀምጣቸው ማለት ነው። እና አምስት ናቸው፦ ካህናት፣ መነኮሳት፣ አእሩግ አረጋውያን፣ ወራዞች ወንዶች፣ ወጣቶች፣ አንስ ሴቶች፣ ወጣቶች እየተባለ ይቀመጣል። አሁን ይህን ያመጣሁት ጾታ ስለ ጾታ ምዕመናን ነው የምናወራው። ስለዚህ ሰው ከሆነ የምናገረው ጾታ የሰውን ወገን በሁለት መደብ ያስቀመጥ እንደሆነ በተለይ ደግሞ ተፈጥሯዊ የሆነ ልዩነትን ነው የሚያመለክተው። ጾታ ሁለት ነው፣ ሌላ የለም። ጾታ የማይነገርላቸው ፍጥረታት አሉ፣ እንደ መላእክት ያሉ ማለት ነው። ግን ስለ ሰው ስለሆነ የምናገረው ጾታ መደቡ ሁለት ነው፣ ወንድ ሴት። እነዚህም ወንድ ሴት አድርጎ የፈጠራቸው እግዚአብሔር ነው። ሰውን ሲፈጥር በአራያው በአምሳሉ ፈጠረ እንዳልነበር እግዚአብሔር አበጅቶ ከምድር አፈር አበጀው ብለን አበጅቶ ፈጠረ ብላለን። እግዚአብሔር ሲፈጥር ያደረገውን ነው እንግዲህ ዝርዝር የምናገኘው። ልክ እንደዚህ ሁሉ ደግሞ ጾታቸውንም ወንድ ሴት አድርጎ ራሱ የፈጠራቸው ጾታ ተፈጥሮ ነው የሚለውን ወደ አእምሯችን ማስገባት አለብን። ስለዚህ ወንድና ሴት አድርጎ ምን አረጋቸው?
ስለዚህ ጾታ ሁለት ወገን ነው ወንድ ሴት ነው እንደምራ በከመት ያለበት ጾታን የፈጠረ እግዚአብሔር ነው ማለት ሰው በጾታ ነው የፈጠረው መድቦ እና የሰው ምርጫ ወይም ፈቃድ ወይም ዝንባሌ ወይም እንደመሳሰለው ነገር አይደለም ለማለት ነው የተመጣጣለ ተመልከቱ ስለዚህ እንደ ክርስቲያን ነው ምንነጋገረው በመጽሐፍ ቅዱስ ነው ምንነጋገረው ችግሩ አሁን እንደዚህ ያለ ሐሳብ ከዚህ እንግዲህ ያፈንጋጭ ሆነ የጾታ ሐሳቤ ያላቸው ሰዎች እንደኛ በሃይማኖት ወይም በመጽሐፍ ቅዱስ ማስረጃነት አስቡ ችግሩ እዚያ ጋር ነው የሚፈጠረው ስለዚህ እኛ እንደ ክርስቲያን ስለምንነጋገር ክርስቲያኖችንን የእግዚአብሔርን ቃል ቅዱሳት መጻሕፍትን የምናምንነን እግዚአብሔር ሰውን ሲፈጥረው ወንድና ሴት አድርጎ ፈጠራቸው እና ሌሎች ደግሞ መጽሐፍ ቅዱስን እኛ ሰዎች በሁለት ወገን ነው የሚያዩት በአንድ ወገን ሽምጥጥ አድርጎ መጽሐፍ ቅዱስን መካድና የመጽሐፍ ቅዱስን ቃል አለመቀበል እንዶም የመጽሐፍ ቅዱስን ሐሳብ በጣም ኋላ ቀርና ሰውን የማይገልጥ የተሳሳተ ሐሳብ ያለበት እንደሆነ አድርጎ መጽሐፍ ቅዱስን በመቃወምና ባለማመን ይጀምራል የመጀመሪያው ይሄን ደግሞ ክርስቲያን ወገኖችን ሐሳባቸውን ከመቀበል ውጪ ያደርግብናል ብለው ደግሞ ሲያስቡ መጽሐፍ ቅዱስን የነሱ አገልጋይ በማድረግ ደግሞ ሐሳባቸውን በመጽሐፍ ቅዱስ አስደግፎ ለመናገር ደግሞ ጥረት ያደርጋሉ። በሁለት ወገን ያዩታል ማለት ነው አያችሁ። ስለዚህ በዚያ መንፈስ መጽሐፍ ቅዱስን ባለማመን መሳሳት አለ። መጽሐፍ ቅዱስን ደግሞ ለራስ ሐሳብ በመጥቀስ መሳሳት አለ። እኛ ግን መጽሐፍ ቅዱስን ከቅዱሳን አባቶቻችን ትርጓሜ ጋር ነው የተቀበለው። ከነማብራሪያው ስለዚህ ጾታ ስንት ወገን ነው? ሁለት ወንድና ሴት ወንድና ሴት አድርጎ ፈጠራቸው። እንግዲህ ጾታ ማለት ምን ማለት ነው? ጾታ እንዴት ነው ለሚለው ነው ማብራሪያ የሰጠነው። ታዲያ ጥያቄዎች በውስጡ አሉ። አዎ እንደዚህ አይነት ሐሳብ ያለው ሰው እግዚአብሔርን ስራ እየተቃወመ ነው ወይ? እንደዚህ መጽሐፍ ሳይማስረጃ ሊቀርብልኝ ይችላል? የመጽሐፍ ቅዱስ ማስረጃ ላለው በጣም ክሊየር ነው። እንደውም አይንን ጨፍኖ አላይም አልሰማም ማለት ካልሆነ በስተቀር በመጽሐፍ ቅዱስ ጾታ እግዚአብሔር ወንድና ሴት አድርጎ ፈጠራቸው የሚለው ቃል በጣም ገላጭ ነው ከመጽሐፍ ቅዱስ በማስረጃ። ነገር ግን ደግሞ መጽሐፍ ቅዱስን ማስረጃ አድርገው አዛብተው ደግሞ ለራሳቸው አላማ የሚጠቅሱ ሰዎች በትምህርት በትርጓሜ የተብራራ ስለሆነ ልክ አለመሆኑን ያንን ማሳየት ያስፈልጋል። ትክክለኛውን ዴፊኒሽን ስለ ጾታ ከመጽሐፍ ቅዱስ ከቅዱሳን አባቶች ትምህርት ትርጓሜ ጋር አያይዞ መረዳት ያስፈልጋል ማለት ነው። ይሄንን የማይቀበል ሰው የእግዚአብሔርን ቃል እየተቃወመ ነው ወይ? አሁን ምንም ጥያቄ የለው እንኳን ይሄን የመሰለው ሌላውም ቢሆን ኃጢአት አመጽ ነው ተቃውሞ ነው። በእግዚአብሔር ቃል ላይ በእግዚአብሔር ፈቃድ በእግዚአብሔር ሥራ ላይ አመጽ ነው። ኃጢአት በሙሉ የእግዚአብሔርን ፈቃድ መቃወም ሌላ ነገር የለው። በሐሳብም በንግግርም በሥራም ተቃውሞና አመጽ ነው ኃጢአት የሚባለው። ተመልከቱ ከእግዚአብሔር የሚለይ ሥራ። ስለዚህ አሁን የእግዚአብሔርን ቃል እና ፈቃድ መቃወም ነው። እንደገና ደግሞ ከእግዚአብሔር ቃል አንጻር ጾታ ሁለት ወገን ነው። ጾታን የፈጠረ እግዚአብሔር ነው። ሰዎችን በጾታ የፈጠራቸው እግዚአብሔር ነው። ሌሎችን ሐሳቦች በሙሉ አልፎ ሊሄድ የሚገባውና ሊቀበሉት የሚገባ የእግዚአብሔር ሐሳብና ፈቃድ ነው። የፈጠረን አምላክ ነው የሚያቀን ስለኛ የተናገረው እውነት ነው ብሎ መቀበል የሚገባው የእግዚአብሔርን ሐሳብ ነው እንጂ ከጊዜ በኋላ የሚመጡ ሐሳቦችን አይደለም። እና ብዙ ሐሳብ ወደ ሰው ሊና ሊመጣ ይችላል። የእግዚአብሔርን ሐሳብ ግን ማጽናትና መቀበል ይገባል ነው ቆና። እሺ እግዚአብሔር ይስጥልን።
የሚከተለውን ጥያቄ ከዚህ ጋር ተያይዞ ሆኖን ለመምህራችን ዲያቆን ብርሃኑ ላቀርብና በዚህ በተነሳው ጥያቄ ላይ የሚጨምሩት ነገር ካለ ጨምሮ በዛው ወደሚከተለው ጥያቄ አብረው ያልፋሉ ማለት ነው። ሩካቤ ስጋን በተመለከተ የተነሳ ጥያቄ ነው። ሁለተኛው ልጆቻችን ከትምህርት ቤታቸው ከጓደኞቻቸው ተጽዕኖ የተነሳ ዝሙትን እንደ መሰረታዊ ፍላጎት እንደሌላው የለት ተለት መሰረታዊ ፍላጎት የመቁጠር ዝንባሌ ያሳያሉ። ይሄን በተመለከተ ቤተክርስቲያን ምን ትላለች? ከዚያ አመለካከት የተነሳም ሁሉንም ነገርን ሞክረው ከሚል ግብረ ሰዶማዊነትን ግብራውናንን የመሳሰሉ ሌሎችንም ነገሮች የመለማመድና እንደ ኖርማል የመቁጠር ዝንባሌ በልጆቻችን ዘንድ አለ። እንዲህ አይነት ችግሮችን እንዴት ልንፈታ እንችላለን የሚልና ዘማዊነትን ወይም ተፈጥሯዊ ሆኖን የሩካቤ ስጋ ስርዓት ከግብረ ሰዶማዊነት እንደ ማምለጫ መንገድ ማለት ልጅ ግብረ ሰዶማዊ ሆኖ ከመይ በወደደው እድሜ የወደደውን ይሁን ብሎ የማመን ነገር ደግሞ በወላጆች ዘንድ ይታያልና እነዚህ ነገሮች እንዴት እንፈታቸዋለን የሚል ጥያቄ ተነስተዋል። በድጋሚ እንደምን አመሻችሁ? አሜን። እግዚአብሔር ስሙ የተመሰገነ ይሁን። ቀሲስ ጥሩ አድርጎ ነው ያስተማረን ያብራራልን። እንደምገምተው የኛም አሁን በዚህ ደረጃ በዚህ ጉባኤ ያለ ሰው ይሄው መሰረታዊ ጥያቄው ይሆናል የሚል ግምት ብዙም የለኝም። አላውቅም ምን ያህል ሰው በዚህ ይቸገራል የሚለው። ምናልባት ለቤተሰብ ለሚጠይቅ ለማስተማር ከሆነ የተፈለገው ምን አይነቱ ይዘት ነው የሚጠቅመን የሚለው በጣም መሰረታዊ ነው። በዚያ ሂደት ከሆነ ይሄ አስፈላጊ ነው። ልጆች ይጠይቃሉ ወይም ሌሎችም ሰዎች ሊጠይቁ ይችላሉ በዚህ እድሜ ፈተናው እየገጠማቸው ያለው እና ለዛ ደግሞ ወላጆችም ታላላቆችም ተዘጋጅቶ መቀመጣቸው በጣም ጠቃሚ ነው። ከዚህ በተጨማሪ ምናልባት እኔ ያስፈልጋል ምለው ደግሞ ይሄን ሐሳብ ያመጡት አካላት ለምንድን ነው ሐሳቡን ያመጡት? ማን ነው የጀመረው? ሰዎች እኔ እንዲህ ነኝ ብለው ሲያምኑ ያመኑበት ነው ያጾታቸው የሚሆነው ሚለውን አስተሳሰብ የጀመረው ማን ነው? ለምን ዓላማ ነው የጀመረው ሚለውን ደግሞ ማስረዳት ለአዲሱ ትውልድ በጣም ጠቃሚ ሊሆን ይችላል የሚል ሐሳብ ነው እኔ የምጨምረው። ይሄ የቤተክርስቲያኒቱ ትምህርት እንዳለ ሆኖ መጽሐፍ ቅዱሳዊውና እንዳለ ሆኖ ምክንያቱም አንዳንድ ጊዜ አንዳንድ ሰው ነገሩን ሲጀምረው በዚህ ደረጃ ይደርሳል ብሎ ያስባል አላውቅም። ግን አሁን አሁን ስለዚህ ማስረጃዎች እየወጡ ነው። እዚህ ሀገር ያላችሁ ብዙዎቻችሁ ታዩት ይሆናል ብዬ ገምታለሁ። ለምሳሌ ባለፈው ጊዜ What is a woman የሚል ዚ ዴይሊ ዋየር ላይ የተሰራጨ ዴይሊ ዋየር የሚል አንድ የቲቪ ሾው የለም እዛ ላይ የተሰራጨ አሁን ትልልቅ እንቅስቃሴዎች አሉ እና እኔም ሀገር ቤት ሆኜ ቁጭ ብዬ አይቼዋለሁ። ምክንያቱም እንዴት ነው ሀሳቡ የተፈጠረው? ከየት ነው የመጣው? ማን ነው? በስም ጠቅሳ ነው አንዲት የዩኒቨርሲቲ ፕሮፌሰር እገሌ ነው የጀመረው፣ የተጀመረበት ምክንያት ይሄ ነው ትላለች። ለምሳሌ ጉዳቶቹንም ማስረዳት በጣም አስፈላጊ ነው። አንዳንድ ጊዜ ወጣቶቹ እንዲሁም ጉዳቶቹን ቢያውቁ የበለጠ ሊጠቅማቸው ይችላል ብዬ አስባለሁ። ሰዎች እንደዚህ የጾታ ለውጥ ማምጣት እንደዚህ ማድረግ ምንድን ነው ፍጻሜያቸው የሚለው እና በሚዲያ በደንብ አይነገርም እስከገባይ ድረስ። ከዛ ከዶክመንታሪውም እንደተረዳሁት በሌላ መንገድ እንከታተለዋለን። ስለዚህ ይህንን ገሌ ነው እያልኩ ጊዜ ወስጄ ለማብራራት አይደለም አሁን የማደርገው። ግን ስታስረዱ ይህን ነገር ማወቅና ማስረዳት አስፈላጊ ነው ማለት ነው። በቤተሰቦቻችሁ ውስጥ በሌላው ሰው ጋር ስንወያይ ሶስቱ ነገሮች አስፈላጊ ናቸው። አንደኛ መጽሐፍ ቅዱሳዊ አስተምሮ ምንድን ነው? ሁለተኛ ይህን ሀሳብ የጀመረው ማን ነው? ማንም የጀመረው ደግሞ ብናደርገው ይጠቅመናል ይጎዳናል? ይሄ በጣም መሰረታዊ ነገር ነው እና እንግዲህ ይሄ እንደምታውቁት የምትኖሩበት ሀገር ይሄ ምዕራብ ዓለም ውስጥ ከፍተኛ የሆነ ጸረ ሴማዊ ስሜት እና የሴማዊ ሃይማኖት የሴማዊ ባህል ጥላቻ ያላቸው አሉ። እንደምታውቁት ይሁዲነት፣ ክርስትና፣ በኋላ ደግሞ እስልምና ሶስቱም የመጡት ከመካከለኛው ምስራቅ ነው። በእንግሊዘኛ ዘ ስሪ አብርሃሚክ ሪሊጅን የሚሉት ሶስቱም አብርሃምን ያከብራሉ ከዚያ ነው መነሻችን የሚሉት እንደምታውቁት በእስልምና ያሉት ፍልስጤሞች እና ሌሎችም ደቂቀ እስማኤል የእስማኤል ልጆች እንደሆኑ ስለሚያምኑ
በዚህ እንደምታውቁት እዚያን ባዕል ይከበርላቸዋልና እነዚህን ፈጽሞ የሚጣላ አንድ እዚህ ሀገር በዩኒቨርሲቲ ያለ ፕሮፌሰር ነው የፈጠረው ሲጀመር ጀምሮ እና ሐሳቡ ይሄ በጾታ ጋር የተገናኙት አስተምሮች በመጽሐፍ ቅዱስ በኋላም ደግሞ እንደየምነታቸው ደግሞ እስልምናም ከመጣ በኋላ በዚያ የተከበረ ስለሆነ ያን መጥላት የራስን ባህሪ እስከመለወጥ ድረስ ጥላቻ ክርስቲያኖች በጣም ክፉ ነገር ነው ወቁት አንድ ነገር አምሮሮ የሚጣላ ሰው ከጥላቻው ጽናት የተነሳ ያልሆነና አደገኛ ነገር የመፍጠርና የማድረግ ስሜትን ይፈጥርበታል ጥላቻ በጣም ክፉ ነው እግዚአብሔር ከእንዲህ ያለው ጥላቻ ይጠብቃል እና ሰውየው መጽሐፍ ቅዱስን ከመጥላት ክርስቲናን ከመጥላት ይሄን ከመጥላት የተነሳ ነው ይሄን ሐሳብ የፈጠረው አሁን ልክ እንደ ትልቅ ነገር ሆኖ ሄዷል እና ብዙ ዘርፍ ተሰጥቶት ትምህርት ሊሰጥበት ይችላል ይሄን ለመጨመር ነው ጉዳቱ ግን በተለይ ይሄ የጾታ ለውጥ የሚያደርጉት ይሄ ሽግግር የሚያደርጉት አካላት በጣም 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 አሰቃቂ ጉዳት ነው በህይወታቸው እየደረሰ ያለው ያው እንደምታውቁት በዚህ ሀገር ህክምና ሆርሞን ይሰጣቸዋል 10 አመት ብቻ ነው ከፍተኛው ሆርሞን እየተቀበለው አንድ ሰው ጾታውን በመቀየር ሄዶ ካንሰር ሳይዘው የሚቆይ እንጂ ከ10 አመት በኋላ የሁሉም በተረጋጋ መንገድ ለካንሰር ተጋላጮች ናቸው ግን የሚያሳዝነው ካንሰሩ እስከሚፈጠር እንኳን ብዙዎቹ አይቆዩ ለምንድነው የማይቆዩት ጾታ ከቀየሩ በኋላ የሚደርሳቸው የሰብእና መቃወስና ጭንቀት በጣም ከባድ ስለዚህ አብዛኞቹ ህይወታቸው ራስን በማጥፋት ነው የሚጨርሱት አብዛኞቹ ይሄ እንግዲህ ሪሰርቾች ወይ ምርምሮች ያጋለጡት እውነታ ነው ስለዚህ ይሄንን በተገቢው መንገድ በማይረብሽ መንገድ ማሳወቅ በጣም አስፈላጊ ነገር ነው ጉዳቱ ከደረሰ በኋላ እንዲያ ማለቱ በጣም ትርጉም የለውም ቀሲስ እንግዲህ ስለጋበዙኝ ከመጀመሪያው ምን ለመጨመር ያለው ግን በሰፊው ሁኔታ ባንድ ጉባኤ የሚያልቅ ነገር አይደለም ግዴታ አለብን ወላጆች በተለይ የማወቅ ግዴታ ልጆቻችን በተገቢው ሁኔታ የማሳደግ ግዴታ አለብን ሁለተኛው ለኔ የቀረበው ጥያቄ ልጆቹን ከማሳደግ ጋር የተገናኘ ነው እስከሚገባ ይدرس እዚያ ሀገር ብዙ ሰው የመጣው እንደው ለምን መጣ ቢሉት ለልጆቼ ብዬ እንደሚል ይነገራል ነው አይደለም አዎ እና ለልጆች ብሎ መምጣትና ሀገር እስከመልቀቅ መدرس ጥሩ መስዋዕትነት ነው እውነት ለመናገር በርግጥ ለልጆች እስከሆነ درس እንደው የሚያስመሰግን ነው እንጂ ምንም የሚያስቆጭ አይደለም የተሻለ አማራጭ ለመጠቀም እዚህ ሀገር እዛማ ሀገር ምንለው አሁንም በማህበራዊ ስርዓት በሶሻል ኮንስትራክት ምክንያት ነው እንጂ በህገ ተፈጥሮና በሃይማኖት ከሆነ ሁሉም ምድር እግዚአብሔር ነው ለሰውም ነው ሰው ለሆነ ሁሉ ነው ስለዚህ በሃይማኖት ካየነው ይሄ የነገሌ ያ የነገኛ ምንለው ነገር አልነበረም በማህበራዊ ስርዓት ምክንያት ነው ያ ሀገራችን ያ ነው ይሄ ሀገር የሌላ ነው ምንለው በማህበራዊ ስርዓት ምክንያት ነው እንጂ በተፈጥሮና በሃይማኖት ምክንያት አይደለም ይሄ ግልጽና እውነት ነው ስለዚህ የትም ቦታ መኖራችን ችግር አይደለም ግን ደግሞ ከመጣን አይቀር ለልጆቻችን ተገቢውን ነገር ማድረግ በጣም አስፈላጊ ነው አሁን ልጆች እንደ ንጹህ ወረቀት ናቸው ማንኛውም ሰው አሁን እንዳየነው ይሄንን መጥፎውን ነገር እንኳን እስከመማርና እስከመቀበል ከደረሰ መልካሙን ነገር ለመቀበልና ለማያዝ አይቸግረውም ማለት ነው ይሄንን ሐሳቡን በደንብ መረዳት በጣም አስፈላጊ ነው ግልጽ ነው የኔ ሐሳብ መጥፎን መቀበል የሚችል ሰው ጥሩን ለመቀበል አይችልም ወይ ነው ይችላል ስለዚህ ያልተቀበለው ለምንድን ነው ካል ያልተቀበለው እንዲቀበል አድርገን ስላላስተማር ነው ስላልነገር ነው በትክክለኛው መንገድ ስላልመራ ነው ማለት ነው እና መጽሐፍ ቅዱስ የሚለው ልጅህን በህፃንነቱ ጊዜ ወደሚሄድበት መንገድ መራው በሸመገለም ጊዜ ከርሱ ፈቀቅ አይልም ነው የሚለው መጽሐፈ ምሳሌ እና አሁን ይሄ ቃል የሚናገረው ልጆች መመራት አለባቸው ሲባል ሊመሩ ይችላሉ ወደ ተመሩበትም ይሄዳሉ ማለት ነው ይሄ ምንም ጥርጥር የሌለው ነገር ነው ስለዚህ ልጅ አስተዳደግ ወይም በዚህ ሀገር ቋንቋ ፓረንቲንግ ለኛ ለኢትዮጵያዊ ስደተኛ ትልቁ ፈተና ይመስለኛል ለምንድነው ፈተና የሆነው ካልን አንደኛ እኛውን እዚህ ያላችሁ ትልልቅ ሰዎች ያደጋችሁበት ዘመን ያደግንበት ማህበረሰብና ሁኔታና አሁን እዚህ ልጆች የሚያድጉበት ሁኔታ የሰማይና የምድር ያህል የተራራቀ ነው እንደው በመካከለኛ እድሜ መካከለኛ እድሜ ምናልባት የኔና የቀሲስ አይነት ከሆነ እንኳን ከኛ በላይ ያላችሁትን ወደ ላይ አድርጌ ከደሞ ከኛ ወደ ታች ያለው ወስጄ እንኳን በወስደው እኛ እንኳን ራሱ ያደግንበት መንገድና አሁን ያለው ልጆች የሚያርጉበት መጠን ምንም የማይገናኝ ነገር ነው እነቱን ለመናገር ከ50 አመት በፊት ያለ የትኛው የምዕራብ ሰው ያደገበት አይደለም ከኛ ጋር የመጣውና ይቀርና
ከኛ ሀገር የመጣው ይቅርና እዚህም ሀገር ከ50 አመት በፊት የነበረው የልጅ አስተዳደግና አሁን ያለው የሰማይና የምድር ያህል የተራራቀ ይሄን ግልጽ ነው። እዚህ ሀገር ያደገው ቢያንስ ከለውጡ ጋር አብሮ ያድጋል። የትምህርትና የሌላውም ስርዓት ያሳወቀው ያስለመደው የሚመጣ ነገር አለ። እኛ ግን በሌላ ሁኔታ ውስጥ አድገን በማናውቀው ባላደግንበት ባላደግንበት ብቻ አይደለም ካደግን በኋላ ደግሞ እንድናውቀው ረዳት በሌለበት እድል በሌለበት ሁኔታዎች በሌለበት ልጆችን ማሳደግ ማለት በጣም ከባድ ነው። እና ክብደቱ የታወቀ ነገር ነው። ይሄ በጣም የታወቀ ነው። ግን ደግሞ አንድኛ ሊያስወቅስ የሚችል ደግሞ አንድ ነገር አለ። እሱ ምንድነው? ይሄን ነገር እኛ ብቻ አይደለም ተሰደንበት የመጣ ነው። ግብጾቹ ተሰደውበት መጥተዋል። ሩሲያዎቹ ተሰደውበት መጥተዋል። ግሪኮቹ ተሰደውበት መጥተዋል። ሌሎቹም ህንዶቹ፣ አይሁዶቹ ተሰደውበት መጥተዋል። በተለይ አይሁድ 2000 ዓመት ተበትነውና ተሰደው ነው የሚኖሩት አይደለም? ከ2000 ዓመት በኋላም ግን ብዙ ይሁዲዎች ይሁዲነትን ጠንቅቀው ይዘውት ይጓዛሉ ነው አይደለም? ምዕራቡ ሀገር በጣም በግልጽ የሚታየው ነገር አንዱ ይሄ ነው። እንደየከተማውና እንደየአካባቢው ሊለያይ ይችላል። በተለይ አንዳንድ አሁን እኔ የዛሬ 15 ዓመት ቤልጅየም የሚባል ሀገር እንደዚሁ ለአገልግሎት በሄድኩበት አንዲት አንትወርፕ የምትባል ከተማ አለች እና ሙሉ በሙሉ የጂው ሲቲ ናት ማለት ይቻላል። በእውነቱ አይሁድ ውስጥ ያለው እስኪ እንዲያውም እስራኤል በዚያ መጠን አላየኋቸውም እኔ እዛ እንዳየኋቸው ማለት ነው። አውሮፓ ያን ያህል ዓመት ኖረው አውሮፓ ያን ያህል የተለወጠና በዚህ ዓለም አንዱ ትልቁ የዚህ የዘመናዊ የለውጥ አምጪ ሀገር ሆኖ እነሱ የሚመጣውን የሚጠቅመውን ለውጥ ወስደው የሚጎዳውን በማስቀረትና ሊጠብቁት የሚገባውን የሃይማኖትና የአስተዳደግ የምግባር ያለባበስ ስርዓት በመጠበቅ አይሁድን የሚተካከል የለም። ስለዚህ ሰዎች ከሰለጠኑና ማድረግ ከቻሉ ይችላሉ ማለት ነው። የአይሁድም እኮ ልጆች ልጆች ናቸው። ወላጆቻቸው ግን ስለመሯቸው ከይሁዲነት ይሁዲ እንዲሆን አድርገው አሳደጓቸው፣ ከይሁዲነት ፈቀቅ አላሉ። ህንዶች አሳደጓቸው፣ ከህንድነት ፈቀቅ አላሉ። ብዙዎቹ ሌሎቹም እንደዚሁ ናቸው። የክርስቲያኖቹ ልጆችስ ብንል ከክርስቲያኖቹ ብዙዎቹ ይህንን ተጋድሎ አልፈውት እዚህ ደረጃ ያደረሰ። ስለዚህ እንደ ኢትዮጵያ እንደ ኤርትራ ያሉ እና ዘግይተው ምናልባትም ዘግይተን የገባን ሊሆን ይችላል ወደዚህ ሀገር በብዛት በመግባት ደረጃ። ሁለተኛ ደግሞ ለዘመናዊ ትምህርትና ለዚህ አይነት ሁኔታ ተጋላጭነታችንም ዘገምተኛ ነው ማለት ኋለኛ ነው። ግን የሌሎቹ ልምድ አምጥቶ ልክ እንደዚህ አይነት ጉባኤ እንኳን ባይሆን በየአጥቢያው የልጅ አስተዳደግ በዚህ ዓለም ላይ ክርስቲያኖችን እንዴት ውጤታማ ልጅ አስተዳደግ ይሰለጥናሉ ብሎ እንዴት ማሳደግ ይችላሉ ብሎ መሰልጠን የግዴታ አስፈላጊ ነው። ክርስቲያኖች ይህን እንደ ማሳሰቢያ ነው የምናገረው። ግልጽ ነው የሆነ ሀሳቤ። ለምንድን ነው ይህን የማደርገው? አሁን እኔ ለምሳሌ ለቀረበው ጥያቄ ዝርዝር መልስ መስጠት አልችልም። ጉዳዩ ያ አንድ የዝሙት ጉዳይ የሩካቤ ስጋ ጉዳይ አይደለም። ያ አንዱ መገለጫ ነው፣ የማፈንገጣቸው አንዱ መገለጫ። አንድ ሰው በባህል ከፈነገጠ በኋላ የያዘውን ባህል ውስጥ አንዱ ኤክሰርሳይዝ የሚያደርገው አንዱ ይሄ ጉዳይ ሊሆን ይችላል እንጂ ብቻውን በዛ አይደለም ያፈነገጠው። በሌላው በሙሉ ክርስቲያን ሆኖ ኦርቶዶክስ ሆኖ በዚያ ብቻ ያፈነገጠ ቢሆን እንደ በሽታ ይሄን የማከም ይሆን ነበረ። ግን አጠቃላይ የሰብዕና የባህል ያስተዳደግ ራሳቸውን ይሄ ለራሳቸው የሚሰጡትን ማንነት አይደንቲቲ ነው እየተሸጋገረ መሆኑን የምናየው ማለት ነው። ስለዚህ እኔ ባጭሩ የምናገረው አንድ ወላጅ ለክርስቲያን ልጆቹ ምን እያደረገ ነው የሚያደርገው? ይህ ራሱን የቻለ የትምህርት መስክ ያለው ነው። ለምሳሌ እስከ አንድ ዓመት ተኩል ያለው እድሜ ወይም ደግሞ እስከ አምስት ዓመት ያለው እድሜ ልጆች ታውቃላቸው። አሁን ካሜራ እዚህ ቢገጠም የሚነገረውን በሙሉ ሁሉ ነው የሚወስደው አይደለም? እንደዚያ ናቸው ልጆች ማለት በተለይ እስከ አምስት ዓመት ያለው እድሜ። አሁን እስከ አንድ ዓመት ተኩል ያለው ብዙ ሰው የሚዘናጋው የሚማሩበት የሚመስለው እድሜ አይደለም፣ የማይናገሩበት እድሜ ነው እንጂ ከፍተኛ ትምህርት የሚወስዱት በዚህ እድሜ ውስጥ። አይናገሩም፣ አንግባባ ማለት አይማሩ ማለት አይደለም፣ አይወስዱ ማለት አይደለም። አብዞርብ እንደ ስፖንጅ ነው የሚመጡት በዚያ ጊዜ። እንዲያው እና ለምሳሌ አንድ ልጅ አሁን ተው ስንለው እንዲተው፣ አድርግ ስንለው እንዲያደርግ ከተፈለገ እሺ ማለትን ለምሳሌ እንደዚህ የሚማረው እስከ አንድ ዓመት ተኩል ቢበዛ እስከ ሁለት ዓመት ባለችው እድሜ ነው። ከዚያ በኋላ ምናልባት አስራዎቹ 16 17 ላይ የመስተካከል እድሜ ሊኖር ይችላል። ሁለቱ እድሜ ወሳኞች ናቸው በነገራችን ላይ እንጂ መታዘዝን ይሄ አይጠቅምህም ስንለው፣ ይህንን ተው ስንለው፣ እንዲህ ያለው ነገር ሊማር የሚችለው በዚያ እድሜ ውስጥ ነው። ስለዚህ ተመልከቱ ክርስቲያኖች፣ አሁን እኛ በዚህ እድሜ ውስጥ ማድረግ ስላለብን ነገር ነግሮን የሚያውቅ ሰው አለ? በአጋጣሚ የትምህርት ነገር የተማረ ቤተሰብ ካልሆነ በቀር የአስተማሪነት እኔም
መጀመሪያ ሰሰለጥን ላስተማሪነት ጀምር ስለነበረ በዩኒቨርሲቲ አንድ 30 ብላም ክሬዲት በዚህ በዴቨሎፕመንታል ሳይኮሎጂ እና በዚህ ተመረያለሁ ድሉ ሰጥቶኛል ከዚያም ጋር ንባም እንጨምርበታለን ያ ያ ድል ያለው ሰው ካልሆነ በቀር እንዴት ያውቃል ማን ነው እንዴት ምን እድል አገኝቶ ይሄ ድል ሌላ ሰዎች ብዙ ነው የሚቸገሩት እና ቀደም እንዳልኩት አንድ ልጅ የሚቀረጸው ከጎረመሰ በኋላ አይደለም ለዚህ ነው በየትኛውም ሳይንስ ብትሄዱ በሃይማኖትም ብትሄዱ መጀመሪያ መሰረቱ ላይ ካልተጠነቀቅንና ካላደረግን በጣም አስቸጋሪ ነው በዚያ ጊዜ ወላጆች የሚናገሯቸው ነገሮች አሁን ሰብእና ልጅች እኩል ነው የተረጋጋ ነው አስቸጋሪ ነው ምናምን ምን ነው በሙሉ ከማንም የመጣ አይደለም ከቤተሰብ ነው የሚሄደው ምናልባት በአሁኑ ጊዜ አንድ ተጨማሪ አሳዳጊ አለ በዚህ ዘመን እሱም ስክሪን ልበለው መሰል ቲቪው ፊልሙ ስልካችን አሁን እዚህ ሀገር እንደኛ ሀገር ጉልበትም ያግዝ የለም ወጥም ይሰራ የለም ወይም ቤትም ያጸዳ የለም ሁሉን ይያደሙ እንሰራው ስለዚህ ልጆች ያስቸገራቸው እናት ወይ አባት ልጁ እንዳይረብሸው ማድረጊያ ምንድነው የሆነ ስክሪን መስጠት ወይ ቲቪ መክፈት ነው አይደለም ያ ማለት በነገራችን ላይ እማናቃቸው ሰዎች ልጆቻችን እንዲያሳድጓቸው መፍቀድ ማለት ነው መቼ ነው ማየት ያለባቸው ምንድነው የሚያዩት ለስንት ሰዓት ያህል ነው ሊያዩ የሚገባው ራሱ ያንን ወላጅ እንዴት ነው ማኔጅ የሚያደርገው አሁን በኋላ ሰብእናው ጠባዩ ሲቀየር እንዲሆነ ልጅ እንዲሆነ ቤተክርስቲያን ወስደው ነበር እንደወስዳት ነበር የሚለው ብዙ ትርጉም የለው ምክንያቱም ሰብእናቸውን እየቀረጸው ያለው ማናውቀው ሰው ነው ያዩት ያለ ሌላው ቀርቶ ምን ያህል ሰው ልጆች የሚያዩትን ሾው ይመርጥ እንደሆነ አላውቅም ለምሳሌ ምን ያህል ቁጥጥር ያደርግ እንደሆነ ግን ግዴታ ነው እስከ ሰሙ ድረስ አብዞር ብሎ የሚያደርጉት ውስጣቸው ገብቷል ልክ የበላነው ምግብ አይደል እንዴ በሰውነታችን መፋፋት የሚያመጥ ነው አይደለም ልክ እንደዚያ ነው አይምሮአችንም የሚቀርጸው ወደ አይምሮአችን የገባው ነገር ነው ያን ያልተቆጣጠረ ወላጅ ልጁን አስሮ በመያዝ ሊያድነው አይችልም ወደ አምሮ የሚገባው ነው ልንቆጣጠረው የምንችለው አንድ ጀርመናዊ ፈላስፋ ማን ኢዝ ዋት ሂ ኢትስ ይላል ሰው ማለት የሚሆነው የተመገበው ነው የሚል ፍልስፍና አለ እና ይሄንን የነገረ መለኮት ሊቃውንት ሁሉ ይራቀቁበታል ያምሩበታል ትክክል ነው ሰው የሚሆነው የተመገበው ነው ምን መላው ምግብ በጠባያችን በሰብእናችን ላይ በሰውነታችን ላይ ተጽኖ እንዳለው በጠረናችን ሳይቀር ተጽኖ እንዳለው ምን ሰማውና ምን ያየው ነገር በሙሉ በሰብእናችን ላይ መሰረታዊ እንትናል ስለዚህ አወላጆች ይሻላል በሚል መምረጥ ምሳሌ ዝም ብሎ ልክ ዝሙትን መፈጸም እንደዚህ ግብረ ሰዶም ከመፈጸም እንዲህ ከመሆን የተሻለ ነው ልንል እንችላለን በሃጢያ ከሃጢያት ሃጢያት የሚሻሻል አለው ለነገሩ ልጆቻችን ግን ያ ያድናቸው ሃጢያቱ የተሻለ ነው ማለት ጥሩ ልጅ ያደርጋቸው እንደዚህ ያደርጋቸው ግን ልጆች ሊታረሙና ሊታረቁ ሊስተካከሉ ይችላሉ ለዚህ ነው አሁን እኔ ዝርዝር የመንገር ስለማልችል በእድሜያቸው ላይ ያን ተገቢውን ነገር ማድረግ ነው አሁን ወደ ላይ ያሉትን ከዚህኛው ጋር የተገናኘውን ከቲኔጅ በኋላ ያለው ብቻ አንድ ሶስት ነገር ጨምሬ እጨርሳለሁ ነው በጣም ሰፊ ነገር ነው ባህር ነው በዚህ ጊዜ የሚያልቅ አይደለም ለምሳሌ ወደ ኋላ የሚመጡ ከዚህ ከሰባት አመት ጀምሮ ያለው ኮንሺየስሊ ሆነ ብለው በመማር ብዙ ዕውቀት የሚወስዱበት ነው እና ይሄ ቲኔጅ ከገቡበት ጊዜ ደግሞ አዲስ ነገሮች በነገራችን ላይ ከህፃን የማወቅ እድሜያቸው አሁን እዚህ ጥያቄው ላይ ስለተነሳ ነው ሰው በተፈጥሮ ማይቋረጥ የውቀት ጥያቄ አለው እና ያን የውቀት ጥያቄ የሚገልጽበት መንገድ ይለያል ለምሳሌ ህፃን እንደተወለደ ማወቅ የሚፈልገው የሚያገኘውን ነገር ሁሉ በመንከስ ነው ያ የማወቅ ጥያቄ ነው ነግሶ ነው ማወቅ የሚፈልገው ለዛ ነው ህፃን ልጅ ያገኘውን ሁሉ ወደ አፉ ነው የሚነከው ትንሽ ከፍ ሲል ደግሞ ማጋጨት መስበር ምናምን ለዚህ ማድረግ ነው ቃይ ሰብራሉ እንላለን አይደል ልጆች እና ኮንሺየስ የሆኑ ወላጆች የሚሰብሩት ነገር አዘጋጅተው ለልጆቹ ማዘጋጀት አለባቸው ማወቅ ነው የሚፈልጉት ምን ይሆናል ሌላው ቀርቶ ወላጆቻቸው እያዩ የሆነ ነገር የሚያጠፉት እኮ ምን ይላል የአባቱን ሪያክሽን የእናቱን ሪያክሽን ሁሉ ማወቅ ነው የሚፈልገው ጥያቄያቸው የማይቋረጥ የእውቀት ጥያቄ ነው ያን አውቆ በአግባቡ መምራት ልጅም መምራት ማለት ይሄ ነው እና አሁን ቅድም የስክሪንን ነገር አነሳሁት ለምሳሌ ከሁለት ዓመት በፊት በምንም መንገድ ምን ማየት ያለባቸው ስልክ አንኛ ደረጃ እኔ አላውቅም አሁን የዚህ ሀገር ምን ልማዱ ምን እንደሆነ ግን ሳይንቲፊካሊም ራሱ የሚመከረው አንደኛ ደረጃ ከመጨረሱ በፊት ልጅ ምንም አይነት ስልክ ሊኖረው አይገባም ምንም ከዛ በኋላ ደግሞ ስክሪን ሁሉም የሚታየው ጎጂ ነው ማለት አይደለም በዚህ ዘመን ብዙ ጠቃሚ ዕውቀቶችም አሉ በዛ እነዛም ኮንተንቶች መርጦ ግን ስክሪን ራሱ ማየቱ አይናችንን የሚጎዳው ጉዳት የስብህና የአይምሮ መላሸቅ የሚያመጣው በጣም ከፍተኛ ነው
አሁን ሶሻል ሚዲያ የሚያመጣውን ጉዳት ቤተክርስቲያን የሩሲያ ቤተክርስቲያን ለምሳሌ ትልቅ መጻፋትን ታሳተማበታለች ረጅም ጊዜ የሚያዩ ሰው ማለት ይሄ የማስተዋል ስክሪን በብዛት የሚያይ ሰው አሁን በቅርብ ጊዜ ደግሞ በዚህ በጤና ባለሙያዎች ሲመረመር ወይም ሲጠና ብዙ አይነት ጉዳቶችን ነው የታወቀ ያለው እና ለዛን ከኮንተንቱ መረጣ ጀምሮ እስከ ከአለምሳሌ 1 ሰዓት የሚፈቀድላቸው በቀን ውስጥ ማክሲመም 2 ሰዓት ለዛውም ያም ኮንተንት በጥንቃቄ መርጦ ይሄን ማድረግ ተገቢ ነው ምክንያቱም ጨርሶ መከልከል የሚሰራ አይደለም ጠቃሚም አይደለም አስተማሪም አይደለም ሌላው ቀርቶ አንድ ሰው ልጆቹን ስክሪን ቴሌቪዥን ሲዘጋባቸው እንዴት መዝጋት እንዳለበት ካላወቀ አደገኛ ጠባይ ያወጣሉ ለምሳሌ ያዩ ያሉ ድንገት ዝግት ማለት በጣም አደገኛ ጠባይ ነው የሚወልደው ሳይንቲፊካሊ በቃ ይሄን ያልደቂቃ ሰጥቻለሁ በዚህ ጊዜ ውስጥ ተዘጋዋለሁ እንደዚህ ብሎ አለማምዶ ካልሆነ አደገኛ አፈንጋጭነት ነው የሚያስተምረው አበዛው ምናምን ብሎ እንዲባል እነዚህ በሙሉ እኛ ልንሰለጥናቸው የሚገቡ ጉዳዮች ነበሩ ማለት ነው በዲቴይል ማለት ነው ሁሉ ሲሆን የራሱ የቻለ እንደ አድቮኬት የሚያደርግ ስለዚህ ምክንያቱም ልጆቻችን አንጣት ቤተክርስቲያን አትፍረስካል አሉ ልናደርገው የሚገባ ይሄ ነው በነገራችን ለይሄ ጉዞ ጉባኤ ብቻ አይደለም እንዳደርገው የሚገባ በትክክል ስካላደርገው ድረስ ኢትዮጵያ ቤተክርስቲያን በዚያ ሀገር ለነጮቹ እንደሚሸጡት ቤተክርስቲያናችን መሸጣችን አይቀርም ማለት ወይኛ ሌሎቹን አሳምነን ልናመጣ ይቅርና የኛን ማምጣት ስላልቻል እና አረዘምኩት ወደ ላይ ያሉት እድሜ ላይ ገፊ ወላጆች ማድረግ ያለባችሁ ምንድነው ልጆች መጀመሪያ በውስጣቸው ለምሳሌ የማፍቀርን ነገር የመፈቀርን ነገር ስሜቱን ይሄ በሙሉ እነሱ የፈጠሩት አይደለም ምናውቀው ነገር አይደለም ፈጣሪ ነው የፈጠረው ቅድም በጾታ ላይ እንደተብራራ እና ስሜቱ ራሱ ተፈጥሮን ተከትሎ ነው የሚመጣው እና የመጀመሪያ አካላዊ ለውጥ ይመጣቸዋል ከሆነ እድሜ በኋላ አካላቸው ለዚያ ይደርሳል ሴት ልጅ ለወር አበባ ወንድ ልጅ ለሚደርሱበት ይደርሳሉ ለአቅመ ሔዋን ለአቅመ አዳም ይደርሳሉ እነዛን ተከትለው የሚመጡ ስሜቶች አሉ ስሜቶቹን ተከትለው ደግሞ ጠባዮች ይቀረጻሉ ማለት ነው ስለዚህ ሰዎች እነዚህን ተፈጥሯዊ መሆናቸውን በአግባቡ አሁን ከልጆቻቸው ጋር ለምሳሌ ብዙ ወላጅ የሚመከረው ትክክለኛው መንገድ ከልጆቹ ጋር ሰዓት ይዞ በአግባቡ እንደ ትልቅ ሰው ልጆችን ማነጋገር ነው። በጣም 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 እንደ ትልቅ ሰው እያነጋገሩ የተመጠነ መልስ ሳይበሳጩ እየሰጡ መሄድ ልጆችን በከፍተኛ ደረጃ ያድናቸዋል። ቅድም እንዳልኳችሁ እስከ 2 ዓመት ድረስ የሚሳሙበት የሚያሳስቡበት ስለሆነ ብዙ ወላጅ ልጆቹን ስራታ ያስይዝ ብዙ ምናበላሻቸው በዚያ ጊዜ ከዛ በኋላ ሲያድጉ ተው ሲባል እሺ ማይሉት በዚህ መሰረታዊ ምክንያት ነው እና የመጀመሪያው ስተት ለኋላው ትልቅ ስተት ታመጣለች አሁን ኋላኛው 16 ዓመት በኋላ ወይም ከ15 ዓመት በኋላ ልክ እንደመጀመሪያው እድሜ ማን እኔ ማን ነኝ መሆነው ምንድነው መሆን የምፈልገው ምናምን የሚሉትን ኮንሺየስሊ ያውቀው የሚወስኑበት ጊዜ ነው እና በዛ ኮንሺየስሊ ያውቀው በሚወስኑበት ጊዜ ልክ የተበላሸን ነገር ሞልድ አድርጎ ትንሽ አሽቶ ማስተካከል እንደሚቻለው ማስተካከል የሚቻልበት ወሳኝ ግድም የሚያጊዜ ነው እና ያጊዜ በጥንቃቄ ከልጆቹ ጋር ተግባቦት የኮሙኒኬሽን ከሌለ እናበላሸዋለን ማለት ነው ይሄ በመባረር በተለይ ደግሞ አንዳንድ ወላጅ አንተም ብየኮ ነው እንደዚህ ሆንኩት አንቺም ብየኮ ነው ሰው ሀገር ተሰድጄ በእጅ በግሬ ሰርቼ ሚለው በጣም አደገኛ አባባሽ ነው አንዳንድ ሰው እንደዚያ ሲለው ራርቶ የሚመለስ ይመስለዋል ይሄ ለትልቅ ሰው የሚባል ነው በዚያ እድሜ ላለ ልጅ ጨርሶ የሚባል ነገር አይደለም እንደገና ሐሳቡም ስህተት ነው ለምሳሌ እግሬ አንተም ብየ ነው ጫማ የገዛሁልህ እንደማይባለው እንደዛ ይባላል ሚስቲ እንደዚህ ነው ያረኩልሽ ባሌ እንደዚህ ነው ያረኩልሽ ቶ ምን ልትሆን ታዲያ ለልጅ ካላረክ ለምን ልታረክ ነው አንተም ብየ አንቺም ብየ እንኳን ለሱ ለሌላም ሰው እናደርገው እንደዛ ብየ አይባልም በእውነቱ በጣም በጣም አጸያፊ ነገር ነው ይሄ ሊሰሙትም አይፈልጉም እንደውም ወደ ራስን መቻልና ዲታች ወደ ማረክ ስሜት ነው የሚገፋቸው በጣም አደገኛ ነው ኬርፉሊ ኮሙኒኬት ማድረግ ይገባል በዚህ አይደሜ 3 ገፊ ባህሪያት አሏቸው በዚህ አይደሜ በጣም በጣም ገፊ የሚባሉ ውስጥ ስሜቶች አሉ። አንደኛ ሁሉን የማወቅ ስሜት ነው። ለዛ ነው እዚህ ያገር በጥቁሮቹም በቃ ለምሳሌ አሁን እስቲ እርግዝና ምን አይነት ነው? ሌት ሚ ቴስት ብለው what does it look like? What does it feel like? ብለው የሚያረግዙ ሰዎች እንዳሉ ሰማ ሪሰርቾችም እንደዛ ነው የሚያጋልጡ። እና ቢሄቪየሩን ከወሰዱት እንደዛ አይነት ፍላጎት ነው የሚያድርባቸው። ባጭሩ ተፈጥሯዊ የሆነ ያ ከህፃንነት ጀምሮ የማወቅ ነገር ያልኳችሁ በዚህ ደግሞ እስቲ ምን ይላል? ግብረ ስጋ ምን ይላል እንትን ምን ይላል ምን አይነት ነው ይሄን ብጠጣው ይሄ እጹንም ብቀምሰው ምን ይላል ምንድነው የሚያደርገው just በቃ curiosity የማወቅ ይሄ ተፈጥሯዊ ስሜት ነው ስሜቱ ተፈጥሯዊ ነው በነገራችን ላይ ማኔጅመንቱ ነው እንጂ የኛ ተፈጥሯዊ ነው ሁለተኛው ደግሞ በዚህ እድሜ አታውቅም የሚባለው በጣም ነው የሚጠሉት
ለዛ ነው አሁን ይሄ ቡሊንግ የምትሉት ሲስቁባቸው በጣም ሞራላቸው እየተነካ አውቃለሁ ለማለት የሚያደርጉት አሉ። የማወቅ ተፈጥሮ ይላውታል። በዛ ደግሞ አባባሽኛው ሁኔታ ይኖራል ማለት ነው። ሶስተኛው ደግሞ እንደ አድል ትራሳቸው እንደ ትልቅ ሰው ስለሚቆጥሩ እንደዛ እውቅና ሪኮግኒሽን ይፈልጋሉ። አሁን ወላጅ ገና ልጅ ነሽ ገና ልጅ ነህ የሚባለው ገዳይ ቃል ነው። ለምሳሌ በዚህ እድሜ በጣም አደገኛ ቃል ነው። ኦ ትልቅ ሰው ነህ አንተ ትልቅ ነሽ ይሄ ተነጋግረን ምን ወሰን ምን ይችላልበት ጉዳይ ነው ይሄ መብት ነው ይሄ መብትሽ ነው ግን እንዲ ይሄ በጣም ሶስቱ ስሜቶች በአግባቡ ካላስተናገርናቸው ልጆቹን አደገኛ ውጤት ውስጥ ሊከቷቸው ይችላሉ። ስለዚህ ቀደም ሁለት ዓመት ላይ ተውስትሉት ለምሳሌ ሁሉ ነው የሚባለው ነገር ከለመደ አንድ ሰው አሁን ይሄ ላንተ አያስፈልግህም ይሄ ነው ጉዳዩ ይሄ ነው ጉዳዩ ይሄ ነው ጉዳዩ ነው ጓደኞቼ እንዲህ ሲያረጉ ግን አሁን አያስፈልገኝም ቢልባ በልብ በሙሉነት አያስፈልገኝም ይላል። ያቻ ግፊትን መቋቋም ይችላል ማለት ነው። ያን መቋቋም የሚችለው ግን በአብዛኛው ልጅነት ላይ ስራ የተሰራበት ነው። በዛ እስከ 5 አመት ባለው በተለይ እስከ 2 አመት ባለው እዛ ላይ ሚስ ያደረግነው በጣም አስቸጋሪ ነገር ነው። እና ይሄ ማዳን የሚባለው ይሄ ነው። ምክንያቱም 8 ሰዓት ወይ 8 ሰዓት ነው ትርቱ የት የሚውሉት እ 6 ሰዓት ነው 6 ሰዓት ከኛ ውጭ ናቸው ማለት በእነዚያ ጊዜያት ውስጥ ሰፊ ተጽኖ ሊያርፍባቸው ይችላል። በጣም ትብርቱ የቱ አሁን ካሪክለሙ የበለጠ እየተበላሸ መጥቷል የታወቀ ነገር ነው። እንደዚህ እንደዚህ ነው። እነዛም ሆኖ ግን ሰብእና የሚቀረጸው ዛኛው እድሜ ላይ ስለሆነ ያን በአግባቡ የተወጣ ሰው ይሄን መጫወት ይችላል። እና የማወቅ ፍላጎታቸውን ደግሞ አንድ ሰው ፕሮፐርሊ ማሳወቅ አለበት። ለዛ ነው ይሄ ማለት እንደዚህ ነው ይሄ ማለት እንደዚህ። ሴት ልጅ እናት ሴት ልጇን ወንድ አባት ወንድ ልጅ ሊሆን ይችላል። በተለይ በተገቢው መንገድ ኮሙኒኬት ያረገ የመጣና ተገቢው ዕውቀት የሚያስተላልፍ ሰው ቀድመው እንደውም ከኛ ነው ማወቅ የሚፈልጉ ያንን ስሜት ፈጥረ ነው ስለምንቆየው። ከኛ የሚያውቁ ከሆነ ከሌላ ለማወቅና በሌሎች ተስበው ሄደው አደጋ ውስጥ ለመውደቅ በጣም ተናይ። ቤተክርስቲያንም ከፍተኛውን ድርሻ መውጣት አለባት። ለምሳሌ አሁን እናንተ እዚህ ሀገር ይሄንኛ ማድረግ አንችልም ካላችሁ ይሄን ሊያደርግላችሁ የሚችሉ ሰዎች መፍጠር ነው። እነዚህ ቄሶቹ ሊሆኑ ይችላሉ መምህራን ሊሆኑ ይችላሉ። ጊዜው ወስደው መሰልጠና ማወቅ አለባቸው። ያለ ዕውቀት የሚሰራ ስራ የለም። እንኳን ለዚህ ሀገር ትውልድ ይቅርና ለሌላው ቢሆን ይህም በአግባቡ ሳናደርገው እንዲሁ በታምራት ብቻ ባካችሁ ባካችሁ ብላችሁ ልጆች ማዳን አትችሉም። ይህን ወቁት በእውነቱ እንደ ትልቅ ሰው እያቸው የሚባለው ምንድነው? ልጅነሽ የሚባል ነገር መቅረት አለበት። ምንድነው? እንደ ትልቅ ሰው ሪኮግናይዝ አድርጋችሁ በእናንተ ህይወት ውስጥ የእነሱን ተሳትፎ የማያስፈልገው እንኳን ቢሆን ተሳትፈው ውሳኔው ላይ እነሱ እንዳሉበት ማሳወቅ አለባቸው። ለምሳሌ ልብስ ጫማ መግዛት ሊሆን ይችላል። ይሄ ልግዛው ወይ ምን ታያለሽ ምን ትላለህ ብለን ብናሳትፈውና ኦ በቃ ሐሳብህን ወድጄዋለሁ ልክ ነህ ብለን ብንገዛ በሱ ህይወት ውስጥ የማሳተፍ እድልን እየፈጠርን ነው በዚያ ሰው ውስጥ ማለት ነው። በማያስፈልጉና ሊናገሯቸው በሚችሉ ጉዳዮች ሁሉ በቤታችን ውስጥ የነሱ ድምጽ የሚሰማና ቦታ ያለው መሆኑን በእነሱ ህሊና ውስጥ መቅረጽ መቻል አለብን። እነሱ ሳናማክር እንደማንወስን እያሳወቅናቸው ከመጣ እኛን ሳያሳውቁ መወሰን እንደሌለባቸው እያስተማር ነው ማለት ነው እንጂ ንገርኛ አደራሽ ንገርኛ አደራ የሚለው አይሰራም። በእውነቱ ተግባር ነው የሚያስፈልገው። ያንን እንዲነግሩን የሚያደርግ የተግባር ልምምድ ነው የሚያስፈልገው በእኛ ህይወት ውስጥ እንዲወስ። ለዛ ነው እንደ አዳልት ማናገር ሲባል ይሄ ማለት ነው እንጂ ለሌላም ሰው የምንነግረው ለልጆች መንገር አለብን ማለት አይደለም። ይህን ማድረግ ከቻለና እነሱን የምናዳምጣቸው ከሆነ አደጋው በጣም እንቀንሰዋለን። ለምሳሌ ብዙ ወጣቶች ለአቻ ተጽዕኖ የሚወድቁት ምንድን ነው? እኩል ስሜታቸውን ተረድቶ የሚያደምጣቸው ይፈልጋሉ። እኛ ቀስ በል አልገባህም አልገባሽ የምንለው ከሆነ በጣም ነው የሚበሳጩት። ስለዚህ ኢኳሊ ሪኮግናይዝ አድርጎ የሚሰማቸው ሰው ጋር ሄደው ብዙ ያወራሉ፣ ይሸሻሉ፣ አደጋ ውስጥ ይወድቃሉ። ስለዚህ ባጭሩ ልክ ለወባ ይሄ ነው መድኃኒቱ፣ ለጉንፋን ይሄ ነው እንደሚባለው ለዚህኛው ይሄ ነው የሚባል መልስ የለውም። ለዚያ ነው ብቻውን እንዳንድ በሽታ አይደለም ያልኩት። አጠቃላይ የሰብእና ቀረጻ የልጆች አስተዳደግ ችግር ነው ያለው። በዚያ ችግር ውስጥ አበሶች ለመኖራቸው ምንም ጥርጥር የለው። ለምሳሌ አሁን ብዙ ወላጆች እዚህ ልጆቻቸው ሲሮጡባቸው ያፍራሉ፣ ይሳቀቃሉ፣ ያለው ይደነግጣሉ፣ እንዲሁ ምን ይሻለኛል ምናምን ይላሉ። መቼ ምን ማድረግ እንዳለባቸው ስላላወቁ ሌላው ቀርቶ ወደዚህ ሲመጡ ምን ማድረግ እንዳለባቸው በደንብ መነገር አለበት። ምክንያቱም ዓለም በዚህ መንገድ ነው የተማረው። እኛ ከዚህ ውጭ በታምራት እኮ ልንማር አንችልም። አይደለም እንዴ? ማፈር መሳቀቅ የለብንም። መጠየቅ ምንድን ነው ማድረግ ያለብን? እስኪ ምን ብናደርግ ይሻላል? ለምንድነው የማይጠየቀው? ተዘጋጅቶ ደግሞ መልስ መሰጠት አለበት፣ እውነተኛው መንገድ ማለት ነው። ሌላው ቀርቶ አንድ የአማርኛ ዌብሳይት ዴቨሎፕ አድርጎ
ውቀቱና ኤክስፒሪየንሱ ያላቸው ሰዎች እዛ ቢያስቀምጡ ሌላው ሰው የቱ ሆኖ በዚህ እድሜ ላይ ያለን ችግር ይያለየ በእንግሊዘኛ ሌሎቹ እንዳላቸው ማለት በአማርኛ በሌላም ቋንቋ ሊሆን ይችላል ችግር የለውም ብዙዎቻችን ያን ብናደርግ እንኳን እጅግ ብዙ ችግሮችን በቀላሉ መፍታት እንችላለን እና በዚሁ ብጨርሰው ይሻላል ረጅም ጊዜ ወስጃለሁ እግዚአብሔር ይስጥልኝ ቀሲስ ደግሞ ጥሩ አድርገው እንደሚጨምሩበት የቀረና የሚያስፈልግ ነገር ማለት ነው እንዲሁ ዝም ብሎ ለበገባበስ ሳይሆን መሰረታዊ ነገር ስለሆነ እግዚአብሔር ይስጥልኝ እሺ እግዚአብሔር ይስጥልን የሚቀጥለው ጥያቄ ማቀርበው ለቀሲስ ነው ከዚሁ ጋር ተያይዞ ስለሆነ እዚሁ ላይ ጨምረው እርሳቸው ጥያቄውን ይቀጥሉልናል ማለት ነው ልጆቻችን ብዙ ጊዜ እንደዚህ አይነት የተዛባ የስነ ስርዓተ ጾታ ዝንባሌ በተመለከተ የመሃል ሰፋሪነት ጠባይ ነው ያላቸው የመቃወም ወይም የመደገፍ ሳይሆን ኒውትራል የመሆን ጠባይ ነው ያላቸውና ቀስ በቀስ ይሄን ነገር ወደ መለማመድ የሚሄድ መነሻ ነው ወይ ይሄ ነገር የሚል ስጋት አለብን እና እዚህ ሳለው ያሉ ሰዎችንስ በምን መልኩ ነው ልንረዳቸው የሚገባው ወይም ልጆቻችን ድንገት እንደዛ ሆኖ ብናገኛቸውስ ምንድነው ማድረግ ያለብን እና ይሄንን ጉዳይ በተመለከተ ለምንድነው አባቶችስ ዝም የሚሉት ከሚለው ጋር ከቀድሙ ቀጥሎ ይሄን ጀምሮ ያብራሩልናል እሺ እንግዲህ በቀጥታ ወደ ጥያቄው መልሶች ከመግባታችን በፊት ይሄ ምንወያየው አንደኛ እንግዳ ሐሳቦች ያጣታ አይነቶች ሆነው እየመጡ ነው እርግጥ ሐሳቡ በመጽሐፍ ቅዱስ ቀደም ባለውም ዘመን እንደዚህ በጣም ዝርዝር በሆነ ሁኔታ ባይሆንም ተጠቅሶ ተወቅሶ ቅጣትም ማስከትሎ ያለፈ ነው ዘመናችን ግን በጣም በተጠና ሁኔታ አይነቱም በስቶ ዝርዝሩ በስቶ እንደገና ደግሞ በአዋጅ እንደ ጽድቅ እየተለፈፈ የመጣበት ጊዜ ሆነ እና ስለዚህ ለዚህ ብዙ ውይይትና ዝግጅት ያስፈልጋል ለመልሱ ሁለተኛ የስነ ምግባር የምግባር ጉዳይ ስለሆነ መንገዱ በጣም ብዙ ነው አመላለሱም ደግሞ መልሱም ለተፈጠሩ ችግሮችም የሚመለሰው መልስ ለአንድ አይነት ችግር እንኳን እንደ ጉዳዩ ባለቤት እንደ አይምሮ አቅም እንደ ልምድ እንደ ገባበት ደረጃ በጣም የተለያየ ስለሚሆን ቀጥተኛ መልሶችን ቀድም መምህር በጣም በጥንቃቄ ነው መልስ ሲሰጥ የሰማነውና እንደዚያ ነው መሆን ያለበት ይሄ የመድረኩ ሁሉ አፕላይ የሚደረግ አይደለም በጣም ይሄን ካልተጠነቀቅን መልሱ ከመልስነት ይልቅ በጣም አስቸጋሪ ሊሆን ራሱ ሌላ ችግር የሚፈጠር ሆኖ ልናገኘው እንችላለን ማለት ነው። ስለዚህ ይሄ እንደ ልክ እንደ አይምሮ ማንቂያ በጉዳዩ እንድናስብበት ለሥራ እንድንቀሰቀስ ብዙ ዝግጅቶች እንድናደርግ መረጃ እንድንለዋወጥበት በቀጥታ ችግሮች ባጋጠሙ ጊዜ ወደ መፍትሄ አካል እንዴት መሄድና ምን አይነት ጥረት ማድረግ እንዳለብን እንደ አጣጫ ማሳያ አድርገን ነው መውሰድ ያለብን የሚለው ማሳሰብ ፈልጋለሁ እና ከተነሱት ነጥቦች አንፃር ቀደም ወዳሉት መለስ ይያልኩ መጥቀስ መፈልጋቸው ነጥቦች አሉ አንደኛው ይሄ ከበድ ያለ ኃጢአት በዚህ ደረጃ ሲመጣ በእኛ በመመናን ዘንድ ከዚህ ሲሻላል ብለን ከኃጢአት ወደ ማማረጥ እና ቀድሞ ማንቀበለውን የነበረ ኃጢአት አሁን እንዲማ ከመሆኑ አሁን የንጽህና የድንግልና ጉዳይ ተውት የሚታሰብ ነገር እንዳይሆን አያችሁ ይሄ ተረሳ ተዘጋ ማለት ከዚያ በኋላ ልጆቼ እንዲህ አይነት ሰው ከመሆኑ እንደምንም ዘለው ደግሞ
ደግሞ ብቻ መጋብቻ ይወሰኑ አገቡ አገባ አገባች መባል ራሱ መታደል ነው በዚህ ጊዜ ወደሚል አጥያት የሆነው ይሄን ራሱ ለወጥ መድ የተዘጋጀልን መሆኑን ማወቅ ያስፈልጋል ማለት ነው። ስለዚህ አጥያት አጥያት ነው ጽድቅ ጽድቅ ነው አቋማችን ግልጽ ባለ ሁኔታ መቀመጥ እና ምንም ኮምፕሮማይዝ አናደርግ ማለት ነው። ኃጢአትና ጽድቅን በተመለከተ ምናስበው ደዛ መሆን አለበት እና ወደ ተጠየቁት ጥያቄ መንደርደር ያገኘው ማለት ነው። ስለዚህ ይህን ሐሳብ የተዛባ ጾታዊ ናፈንጋ ጾታዊ ጸባዮችን በተመለከተ ወጣቶችም ሆኑ ማንኛውም ሰው ሊኖረው የሚገባ አቋም ወጥ መሆን አለበት እና የሚኖረን አመለካከት ከእውነት አያሸሸ ኃጢአቱን ኃጢአት የምንል መሆን አለብን ማለት ሌላ ነገር የለው። ኃጢአት ኃጢአት እንጂ ወይም በመብት ስም አስታኮ ሊሆን ይችላል ወይም ደግሞ እነዚያው የጉዳዩ ባለቤት የሆኑ ሰዎች ሐሳባቸውን ፕሮሞት ያደረጉባቸውን ነጥቦች ሐሳቦች እንደ እውነታ በመያዝ በመከላከል ለምሳሌ እኛን አይመለከትም ይሄ እነሱ ጉዳይ ነው ወይም መብታቸው ነው ወይም አትውቀሷቸው እንዲመናገር አያስፈልግም እኛ እናደርገው አንፈልገውም አንኖርበትም ግን ደግሞ ሌሎችን መናገር የለብንም ማዕከላዊ ሐሳብ የመሰልጠን እና የማወቅ አይነት ጠባይ ተደርጎ የሚወሰዱ ነገሮች አሉ እንደዚህ መርገብ የለብንም የውስጥ አቋማችን ጥርት ያለ መልካችንን ይዘን ምንሄድ እንደ ክርስቲያን አስበን ምክንያቱም ክፉን ነገር መጽሐፍ ቅዱስ ምንድን ነው የሚለው አታድርጉ አትስሩ ብቻ ነው የሚለው ተጸየፉት ይላል አይደል ክፉን ነገር ምንድን ነው ማድረግ ያለብን ክፉን ነገር ተጸየፉት ይላል እኮ መጽሐፍ ቅዱስ በዚህ ደረጃ ነው ተመልከቱና ክፉን የምንጸየፍ መሆን አለብን ዲያብሎስን ምን አርጉት ይላል ተቃውሞት ይላል ክርስቶስን እሺ እጅ በሉት ይላል ስለዚህ ምን ማለት ነው ዲያብሎስን መቃወም እንዲህ አይነት ሰይጣናዊ ሐሳቦችን አመለካከቶች የተዛቡ ነገሮችን የሚቃወም ሊና ያስፈልጋል ለዚህ ምን ራሳችን ማወቅ አለብን ምንቃወምበት መንገድ ምንድነው ምን መምሰል አለበት ቢሆን መገንዘብ አለብንና አሁን ለተጠየቁት ጥያቄ ምላሽ የሆኑ ነገሮች በቃል ብቻ ሳይሆን በተግባርም ለመስጠት ሁለገብ እውቀታችን ማደግ አለበት እንደውነቱ ለመናገር ማለት ነው። እና ስለ ሁኔታው ራሳችን አውቀን ሚናችንን ለይተን እናምነውን አውቀን ነው ማስረዳት ምን ይችላል ሐዋርያው እንደተናገረው ስለምንጠየቀው ነገር መልስ ለመስጠት የኛ ዝግጅት በጣም አስፈላጊ ነው። ስለዚህ ወላጆች ማወቅ አለብን ልጆችም ይሄን ማወቅ አለባቸው ይህ የኃጢአት ሥራ መሆኑን ከመጽሐፍ ቅዱስ ገና ከመነሻው ማብራሪያ የተሰጠበት ስለሆነ እነሱን አውቀን ብዙ ጠልቀን ኮሜድ የለብን እንደውነቱ ለመናገር አንደኛ እግዚአብሔር ወንድና ሴት አድርጎ ፈጠረ ከዚያ የወጡትን ደግሞ በዚህ ዘመን በሰባት ቅጣት ቀጣ ከዚህ በላይ ያለው በእውነቱ ስለዚህ እኛ መስመሩን ይሄን ይዘን ነው መሄድ ያለብን ማለት ከዚህ ውጭ ሲወጣ የማንን ታምናለህ የጓደኞችን ታምናለህ ወይም ሚዲያ ነው የምታምነው ወይ ያነበብከው ነው የምታምነው ወይስ የእግዚአብሔርን ቃል ነው የምታምነው ጥያቄው ነው ይመጣል ማለት ተነገረው የእግዚአብሔር ቃል ነው አይደል ብሎ ማስረዳት ማሳየት ያስፈልጋል ማለት እና ሌላው ደግሞ በጣም ይሄ ጉዳይ ተጋኖ ነው የምንሰማው ጥፋት ነው አጥያት ነው የታወቀ ነው ግን እንደዚህ መጮሁን እነዚያም የሚፈልጉት ይመስላል እንደውነቱ ለመናገር በእኛም ከፍተኛ የሆነ ስጋት ድንጋጤ ነው አሁን ይሄ ቀደም ሲል መምህር እንደገለጸው ይሄ የእውነት በጣም ጉዳያችን ሆኖ ነው ነክቶን ነው እዚህ የምንወያየው የሚል ጥያቄ ተነስቷል። ስጋት ነው በጣም ፍርሃት አለ አይደል እንደው ዋጥኩ ሰለቀጥኩ አይነት ነው ሁኔታ አመጣጡ ማለት ነው
ስለዚህ ይሄ ምንድነው የኛን የዝግጅት ማነስ ነው የሚያሳየው እንጂ አንደኛ እግዚአብሔር ከኛ ጋር ነው ሁለተኛ ይሄ ግብር ግብረ ኃጢያት ነው የጨለማ ሥራ ነው ቢያበሩበት በኖ ተኖ ሚጣፋን ማንዶ ጋር አንድ እነተኛ ተናጋሪና ተከራካሪ መልስ ሰጪ ሲገኝ እንዴት በቁጣ እንደሚነሱ ተመልከቱ እነሱ በሁሉ ማልጣጫ ዘምተው አንድ ሰው ከመጥር ተነቆሎ እስኪጣፋ ድረስ ቀድም መምህር ብራኑ ገለጿቸው ሰዎች ዶክመንተሪ አዘጋጅተው መልስ ሲሰጡ ማብራሪያ ኢንተርቪው ሲያደርጉ እንደው በየሶሻል ሚዲያ ለአንድ ሰዓት ለአንድ ቀን ለሁለት ቀን ነው ሊታይ የሚችለው ስሙ ትዩት እየተባለ ነው ይታየው እንግዲህ ያው ልርጅብኝ ከቴ መጣ ይመስለናል አንድ ሰው እንዲህ አንጣንቀዋል ማለት ነው አሳው ትንሽ ብንሰራስ ትንሽ ብንዘጋጅስ ስለዚህ ጨለማ በጣም ያስፈራል ግን ብርሃን በቀላሉ ያርቀዋል ይሄን አስበን እግዚአብሔር ከኛ ጋር ነው መደንገጥ መረበሽ መሸበር አያስፈልግም ግልጽ አቋም ያስፈልጋል ከተጻፈው አትለፍ ተብሏል በመጽሐፍ ነው የምንመልሰው አይደል ዝግጅታችን እዚያ ላይ መሆን አለበት ማለት እና ስለዚህ አቋም መያዝ እጅግ በጣም አስፈላጊ አሁን ለምሳሌ ትንሽ ዘርዘር ለማረግን ሞከርና ልጆች ይሄ ጉዳይ ሲነሳ ጥያቄ ሄ ነው አንደኛ እኛ አናምንበትም አንቀበለው ግን ይሄን ያህል ገፍተን እነዚያን ሰዎች መናገር መቃወም የለብንም ነፃነታቸው መብታቸው ነው መከበር አለበት ብለው የመብት ተቆርቋሪና ለእንደነዛ አይነት ሰዎች አዛኝ መስለው ይሄ ደግሞ የሰለጠነ አመለካከት እንደሆነ አድርገው ሊያቀርቡ ይችላሉ አይደለም እኛ ይሄንን ጠረጴዛውን በመገልበጥ በሌላ መልኩ ማቅረብ አንችልም ወይ ለእነዚያው ልጆች ማለት አሁን አንተ ለእነዚያ መብት ተቆረቆራችሁ ማለት ነው መብታቸውን ታከብራችሁ ተወዷቸው አላችሁ ማለት ነው ከወደዳችሁ ለምን አታዝኑላቸው ብሎ ቀደም ሲል እንደተገለጸው የዚህን አካሄድ ጉዳት አሳይተን በዚህ አይነት የጥፋት ጎዳና የሚሄዱ ሰዎችን እኮ አለመንገር መልስ አለመስጠት አለመቃወም ሲቻለ ለማስቆም ነገሩን አለመከላከል እኮ በጥፋት እንዲሄዱ መፍቀድ ማለት ነው አይደል ይሄ ፍቅር ነው ይሄ ማዘን ነው ተመልከቱ ከዛ በኋላ ደግሞ ያን አለማድረጋችን ለዚያው ለችግሩ ተጠቂዎች ራሱ አዘኔታ ፍቅር አለማሳየት እንደመሆኑ ይሄን ካሳየን በኋላ ደግሞ ዝም ብለን ብንተው እየተሳበ ደግሞ ወደ ጉያችን ይገባል ማለት ነው እኛም የዛ ሰለባ የመሆን የኛም ልጆች የኛም ቤተሰቦች የኛም ወገኖች ሰለባ የመሆን ስለዚህ መቃወም መከላከል ማስረዳት መልስ መስጠት ነው የሚያስቆመው ሲሆን እነዚያንም እናድናለን ካልሆነ የራሳችን እንጠብቃለን ማለት ነው አይደለም ስለዚህ መሃል ሰፋሪ መሆን አይደለም የሚያዋጣው ወይ መብረድ ነው ወይም ደግሞ ትኩስ መሆን ነው የሚለውን ማሳየት ያስፈልጋል ማለት ነው ተመልከቱ ግን ይህም ሲሆን እንደዚህ የማመቻመች አይነት ሐሳብ ያዙትን ሰዎች እንዳንፈርጃቸው በጣም መጠንቀቅ ያስፈልጋል ለምን እንደዚህ አይነት ንግግር የሚናገሩት ወይ ቢሳቡ ነው ወይ ቢያዘነብሉ ነው እንደዚህ አዘኔታ የሚያሳዩት ጥርጥሩ መልካም ሊሆን ይችላል በተወሰነ ደረጃ ግን አለማወቅም ነው ግን ደግሞ በአገሩ ደግሞ ባህልም ትምህርትም አስተዳደግም ደግሞ ሌላውን ያለመንካት በጣም ጥንቃቄ ከኛ ይልቅ የኛ በባህልም በምንም በሃይማኖታችንም አንዳችን ወደ አንዳችን በጣም ጠልቀን ምንገባ ነው አያችሁ ነፍሱ ግን በዛ አይነት ስርዓት ስላላደጉ ያአጠቃላይ ያስተዳደጋቸው ውጤት ሊሆን ይችላል ያስተሳሰብ ላይ ያደረሳቸው እንጂ የነሱ የግል መሳብና ዝንባሌ ላይሆን ይችላል ስለዚህ ልጆቹን ጀጅ ማድረግ ሌላ ደሞ ነገር እንዳያመጣ ማለት አያችሁ ቁርጣቋም ሊኖራቸው እንደሚገባ ማሳየት ማስረዳት ግን በእነሱ ደግሞ ሳንፈርድ ሳንመድባቸው መሆን አለበት የሚለው ከጥንቃቄ ጋር ለልጆቹ መግለጽ ማስረዳት ያስፈልጋል
ይሄ ትልቅ ነጥብ ነው እንደውነቱ ለመናገር ይሄም ሆኖ እንዲህ አይነት ሐሳቦች በብዙ መንገድ ነው ሊገለጹ የሚችሉት አሁንኛ ወይም እኔ በመድረክ በተናገርኩት መልኩ ብቻ ላይሆን ይችላል ስለዚህ ለልጆቻችን እንዳለን ተግባቦት እኛም እንደሚኖርን ችሎታ ንባብ ልምድ ዕውቀት አንድን ሐሳብ በብዙ መንገድ መግለጽ ስለሚቻል ለእናንተ በሚችሉትና በሚታወቁት መንገድ ግን ገልጾ ማስረዳት ማሳየት ያስፈልጋል ማለት ነው። እሺ እግዚአብሔር ይስጥልን። ከዚህ ጋር ተያይዞ ከስካውን ከተነሱ ተመሳሳይ ቆሩ ተሳቦች ትንሽ ወጣን በልና ደግሞ ሌላ የዘመናችን ችግር የሆነ የአነቃቂ ንግግር ወይ ሞቲቬሽናል ስፒች እና ሎ ኦፍ አትራክሽን የሚባል ነገር አለና አነቃቂ ንግግር የሚባለው ነገር አውንታዊ ነው ወይስ አሉታዊ? በዚህ ስም እየተስፋፋ ያለው የስህበት ህግ ወይም ሎ ኦፍ አትራክሽን የሚባለው ሳይንስ ነው ወይስ ሃይማኖት? በቤተክርስቲያናችን እንዴት ይታያል? የሚል ጥያቄ መጣል። ይሄ ለመምህር ብርሃን ነው።